ጀነራል ሰዓረ የተሰዋው ወታደር ስለሆነ ነው። ሰዓረ የሞተለት ዓላማ የኛ ሌጋሲ ሆኖ ቀጥሏል። የመከላከያ ሰራዊታችንም ትልቅ ሌጋሲና ማስተማሪያ ሆኖ ቀጥሏል። እሱ ቢሞትም የሱ ጀግንነት፣ የሱ ስብዕና፣ የሱ ታላቅ ሰውነት ምን ጊዜም የማይሞት ሆኖ ከኛ ጋራ የሚኖር ህያው የምንዘክረው የምንማርበት ትልቅ ታሪክ ነው። ብዙ መስራት አለብን። ከቤተሰቦቹ ከመከላከያ ሰራዊታችን ጋራ በመሆን እንዴት አርገን ለቀሪ እና ለተከታይ ሰራዊታችንም ሆነ ወጣቶች እናስተምርበት አማራሮች እናስተምርበት የሚለውን ስራ የአዲስ አበባ አስተዳደር ከቤተሰቡ ጋራ ከመከላከያ ሰራዊት ጋራ ሆኖ የሚሰራ የሚደግፍ ኃላፊነቱን የሚወጣ መሆኑን ላረጋግጥላችሁ ወዳለሁ። ይህንን መታሰቢያ ፕሮግራም ስናከናውን ሁለት አንኳር ሐሳቦች ይመጡብኛል። እነሱም አንደኛው በአግራችን የመጣውን ለውጥ ተከትሎ በአንዳንድ እኩይ ተግባር ላይ የተሰማሩ ኃይላት አማካኝነት በተለያዩ ጊዜያት የተፈጸሙ አሰቃቂ ግድያዎችና መጠነ ሰፊ ጥፋቶች የታሪካችን የጥቁር መጋረጃነት መገለጫዎቻቸው ሲሆኑ፣ ሁለተኛው ደግሞ ይህ ትውልድ የሚያልፍበትን መከራ ከወዲሁ በአግባቡ ትምህርት እየወሰደበትና የትናንቱን በአግባቡና በልኩ ዕውቅናና ክብር ሰጥቶ በስልጡን አግባብ ወደፊት የመገስገስ ጠቃሚ ባህል እየገነባ ያለ መሆኑን ነው። ለመከላከያ ተቋማችንና መኮንኖች የማስተላልፈው ወሳኝ መልእክት እንደተለመደው ሆደ ሰፊነትና ልበ ትልቅነትን እንድንላበስና ጥቁር የታሪክ መጋረጃዎችን በፍትህ እና በይቅርታ በዘላቂ ሽረት የሚያገኙበት አግባብ እንዲመጣ ትልቅ ትከሻችሁን ይበልጥ እንድታጠነክሩ በነጠረ አንድነታችሁና ፍጹም የሰመረ መናበባችሁ የህዝባችሁና የምትወዷትን አገራችሁን ኢትዮጵያ ጽኑ ዋስትናዎች መሆናችሁን በተለይ በዚህ ጊዜ ለወዳጅም ለጠላትም የማስመስከር ትልቅ አደራ የተጣለባችሁ መሆኑን ነው።